ስሜ ትግስት እሸቱ እባላለሁ። ከጎንዴ ነው አሰላሰር። እና የሆለልኝ ነገር ቢኖር ገስታውስ ገብቼ ነው እና ያሞት ጠጠር ተብዬ በጣም እታመም ነበረ። በቃ ስበላም ስጠጣም ሲሄድም ስሰራም በጣም እታመማለሁ። ወልጄ ተኝቼ ነው በ15 ቀን ሲያመኝ በዚህ ጋር ሲያብጥ ሆስፒታል ሲሄድ አሞት ጠጠር ሪፈርቶር እንዲጻፍልሽና እንትን ኦፕራሲዮን ተባልኩ። አሁን ልጅ ስለማጠባ በዛን ሰዓት አይ በቃ መድኃኒቱን ውሰጅና ልጁ እስከሚያድግ ድረስ በማስታገሻ ሆኜ አሉኝ። ተመልሼ ሆስፒታል ሲሄድ አንቺ ኦፕራሲዮን ነው ሌላ ነገር ምንም ነገር ዛሬ እንዳትዪው፣ ህፃኑ ሌላ ነገር ይጠቀም፣ በጣም አደጋ ላይ ነሽ ያለሽው ሲሉኝ ምንም አላልኩ። እንደምንም ብዬ ቆየውኝና እንደ አጋጣሚ ቻይናል ሳይ ቴሌቪዥን እየከፈትኩ ሌላ ነገር ሳይ ነቢይ ደረሰን አየሁት። ከዛ እንዲህ ከስሩ ሳይ ምንም አላልኩ። ሆስፒታል ሄድኩኝና ዛሬ ኦፕራሲዮን ፈልጌ ነበር ብዬ ስናገር በቃ ቀጠሮ ይዞልሻ ማታ ነይና ለኦፕራሲዮን እንትን በይ ብርና ልብስሽን ይዘሽ ነው ያሉኝ። ማንንም አልተናገርኩ፣ ቤት ማንንም አላማከርኩም። ብርና ቦርሳዬ ምንን ይዤ ልብስ ስሄድ ቦታሽ ተይዟል ሌላ ቀን ነው ያሉኝ። አሁንም ተመልሼ በሶስተኛው ቀን ደወልኩና አሁንስ እኔ በጣም እያመመኝ ነው ስል ነይ በቃ 10 ሰዓት ከሌሊቱ ነይና ትሰሪያለሽ ተባልኩ። አሁንም ሲሄድ ቦታሽ ተይዟል አሉኝ። እንዴ አልኩና መጨረሻ ላይ ቤት ገባሁኝና ቻይናሉን አየሁኝና ቁጥሩ ምኑ ምኑን ወሰድኩና ቢሾፍቱን ለመጀመሪያ ነው አላቃትም። ቀጥ ብዬ ብቻዬ መጣሁኝ። መጥቼ ስጠይቅ እዚህ ቦታ ነው አሉኝ። በባጃጅ ቀጥታ ከመናኸሪያ እንደወረድኩ ባጃጆች አደረሱኝ። መጥቼ አንድ ቀን ነው መጣሁኝና አየሁኝ ቦታውን። ከዛን ገብቼ ለባለቤቴ እንዲህ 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 አይነት ነገር እንዴ አንቺ ከዳንሽበት ምንም ሁኝ እኔ ምንም ነገር እንትን የምልሽ ነገር የለም ሂጂ አለኝ። አሁን ተመልሼ ሆስፒታል አልሄድኩም። ቀጥ ብዬ እዚህ ደውዬ ወረፋ ሲያስኩኝ መጣሁ። ገስታ ውስጥ ገባሁ። በጣም እታመማለሁ፣ መብላት አልችልም፣ ምን አልችልም በቃ። ከዛም ገስታ ውስጥ ስገባ ሆዴን ያመኛል። ሆዴ ሁሌም እንደ ነፍሰ ጡር ይነፋል፣ ወገቤን ያመኛል። የማልሆነው ነገር የለም። ገስታ ውስጥ ገባሁ። ከዛም በኋላ የጌታን ሰው አገኘ፣ ጸለየልኝ፣ ምን አለልኝ። ከዛም ተመልሼ ወደ አገሬ ገብቼ ስመረመር በሶስተኛ ወር ነው። እንደውም ቶሎም አልተመረመርኩም። በሶስተኛ ወር ስመረመር የለብሽም ነው የተባልኩት። የለብሽም እንደተባልኩኝ በቃ በጣም ብዙ ሰውም እንደውም እዚህ አይቶኝ እዛ በጣም ብዙ ሲያወሩ ብዙ ሰው እንደውም በእኔ በኩል ብዙ ሰው ወደዚህ ይዤ መጣ፣ ወደዚህ ቸርች ማለት ነው። ከዛ እኔ እንደዚህ ታምሜ ድኛለሁ፣ ኦፕራሲዮን የተባልኩትን ድኛለሁ፣ እና እናንተም እዛ ሄዳችሁ ተፈወሱ፣ ትልቅ ነገር አለ እዛ ደጅ ብዬ ብዙ በቃ በእኔ ስር የማይፈልጉ ሁሉ በግዳጅ እያስኩኝ እዚህ እየመጣሁ እነሱ ራሱ ብዙ እየዳኑ ነው የሚሄዱት። ያው ይመሰክራሉ፣ እየዳኑ ኢየሱስ ክርስቶስ ክብር ይሁን። የሐሞት ጠጠር ነው እንግዲህ፣ በኦፕራሲዮን ካልሆነ በምንም ሊወጣ አይችልም። እዚህ ከተጸለየላት በኋላ ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ጠጠሩን አጠፋው። ታሪኩ ይሄ ነው። ዛሬ ለአንድ ሰው በዶክተር በተለያየ ሁኔታ የተረዳችሁ ስለ እናንተ ህመም ተጨባጭ ነገር አለ የተባላችሁ በኢየሱስም ዛሬ ይሰረዛል። ልክ እንደ እህታችን ምስክርነት ይዛችሁ ትመጣላችሁ። እስኪ አንድ ሰው ጮክ ብሎ አሜን ይበል። ሲቀጥል ደግሞ በጣም ትንሽ ሆኜ የሆኑ እንግዳኛ ቤት ይመጡና አንገታቸውን በጣም እንዲህ እንዲህ ይላሉ፣ ቡና ሲቀዱ እንዲህ እንዲህ ይላሉ። በቃ ከዛን እኔ ገባሁኝና ወይ ማማ ለምንድን ነው አንገቶትን እንዲህ እንዲህ ምናምን የምትሉት? እጆት ቡና ሲቀዱ ረክቦት ላይ እንደዛ ተናግሬያቸው ወድጄ መስሎሻል ታየዋለች ሲሉኝ፣ እውነትም በማግስቱ ያ ነገር እኔ ላይ ተከሰተ። ከዛን ለሀያ ዓመት ይሆናል በቃ እስካሁን ባለው እድሜ ውስጥ እኔም ራሱ እንዲህ እንዲህ ቡና ስቀዳ ትምህርት ቤት በቃ በጣም እያፈርኩኝ ማለት ነው። ትግስት ይባልና ያቺ እንደውም ያጣኝ ሰው አንገቷን እንዲህ እንዲህ የምትለው ይሉኛል። ያ ሁሉ በጣም ይሰማኝ ነበር። ግን ገስታውስ ከገባ ውጪ በማግስቱ ነው እንደውም እንዲህ እንዲህ የረሳሁት። ከዛም ባለቤቴ የሚያንቀጠቅጣት ከላይዋ ላይ የተነሳ ስሙ ይባረክ እና ባለቤቴ ነው በቃ ተከታትሎኝ እንዲህ ትግስት
እንዲንዲ ማለትሽን ቡና ስታጭ እንዲንዲ ማለትሽን ትታሻል ምንድነው አለ በቃ አኔ ያ መድኃኒዓለም ኢየሱስ ክርስቶስ አለ ለዛ ነው ሁሉን ነገር የተውኩት ብዬ በቃ በጣም ደስ አለኝ በቃ በዛቱም በቃ በዚህ እንትል እኔ ሁሉን ማሁን ሲያዩኝ እንዲንዲ ያለ ማለቴ ሰው ይገረማል ምንድነው ሲሉኝ ነብይ ደረሰ ደጅ ደርሼ ነው ሂዱ ድረሱና ታሪክ ታያላችሁ እያልኩ ለሁሉም ነው መሰከረው በቃ ለሁሉም ላገኘውት በሙሉ በቃ የእግዚአብሔር ልጅ ኢየሱስ ክብሩን ይሰጥ ይሄን ያደረገው የናዝሬቱ ጌታ ኢየሱስ ክርስቶስ ነው ለጌታችን ለመድኃኒታችን ለኢየሱስ ከዚህ በላይ አጨብጭቡ እግዚአብሔር አምላክ ስሙ የተባረከ ይሁን ክብር ይገባዋል ክብር ስጡ ምስጋና ይገባዋል ምስጋና ስጡ ውዳሴ ይገባዋል ውዳሴ ለጌታ አምጡ በጨብጨባችሁና በልልታችሁ እግዚአብሔር አምላክ ይባረክ አንድ ምስክር እና እቺ ሞባይል በጣም አሰራም ነበር ብላክቤሪ ነች ብዙን ጊዜ አትገኝም በየሱቁ ድንጋይዋ እና በቃ አስቸግረኝ ልክ ሰው አንገብጋቢ ነገር እንደዚህ ፕሮግራም ሲይዝ ተደውል ይዘጋብኛል ከሰው ቀጠሮ ይዤ ይዘጋብኛል ከዛን አንድ ቀን ወደዚህ ለመጣ ስል ተዘጋይ ተዘጋች በቃ እንቢ አለ አይሰራም ከዛም በቃ ካልሰራ ብዬ ለልጆች መጫወቻ ሰጠው ድንጋዩን አውጥቼ አሰላም ሲል ስልክ ቤት ድንጋዩ አይገኝም ወይ ብላክቤሪ አናገኝም ይላሉ እኛም ጋር ጎንዴ ሲሄድ አረጣዩ ይሄን ድንጋይ ምንም አገልግሎት የለውም ይሉኛል በቃ እነተም እኔ ለልጆች የመጫወቻ ሰጠሁኝና አራት ወር ምናምን ሞልቶታል ልጆች ሲጫወቱበት ከዛን አንድ ቀን ቆይስኪ ምን ነው ሌላው አንዴ መኪና አንዴ ፍሪጅ አንዴ ምናምን ይያሉ ያወሩ ነው ለኔም እግዚአብሔር ይቀባልኛል አልኩና ዘይት ከዚህ ከገስታውስ ይወሰድኩ ዘይት አለ አሁን ሁሉም ልጆቼ ማሉ ባለቤቴ ማል እቺን ስልክ ነገ ታላችሁ ሞልታ ስትሰራ ስል በቃ ይሰራልሻል እምነትሽ ነው አሉ ከዛ ከበጥበት ታርጌ አድሬ ቻርች አድርጌ ባት አድሬ ጠዋት እንደተነሳው እሷን ሳላይ ካርድ ገዛሁኝ ካርድ ገዝቼ ሲል ሙሉ ይኸው እስካሁን ምንም ነገር በቃ ምንም ነገር ጋር ሊብራሽ ማካዲያ ኢየሱስ ክርስቶስ ይችላል look ይሄ ፕሮፌቲክ አኖይንቲንግ የነቢያት ቅባት እዚህ ይወላችሁ የተበላሸ መኪና እንግዲህ ሌላ ነገር እንዳትሉ የተበላሸ ኮምፒውተር አልሰራ ያለ ሞባይል ለእግዚአብሔር የሚሳነው ነገር የለም አሜን እቤታችሁ የተበላሸ ነገር ካለ አኖይንት አርጉ ወር ደግሞ ያው በሌላ መንገድ እንዳትወስዱ እግዚአብሔር ሁሉን ይችላል አሜን God is able አሜን እግዚአብሔር ስሙ ይባረክ ለጌታ አሜን በሉ አሜን መጽሐፍ ቅዱስ የጀሆቫ ወይም የእግዚአብሔር የሃዌ ስም ብዙ ነው ከስሙ አንዱ ጀሆቫ ኤልሻዳይ አሜን ጀሆቫ ኤልሻዳይ ማለት እግዚአብሔር ሁሉን ይችላል ማለት አሜን እስቲ ጀሆቫ ኤልሻዳይ በሉ ጀሆቫ ኤልሻዳይ እግዚአብሔር ሁሉን ይችላል በሉ በቃ ጥያቄያችሁ እግዚአብሔር እንደሚችል አምናችሁ ከመጣ ምንም የማይቻል ነገር የለም እግዚአብሔር ይችላል ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና ልልታ አሜን አሜን እስቲ ክፈቹ ክፈቹ ክፈቹና እንደዚህ ዞር አርጉ አዎ እስቲ ለጌታ አጨብጭቡ ባካችሁ ዋው ኢየሱስ ክርስቶስ ይችላል እግዚአብሔር አምላክ ስሙ የተባረከ ይሁን ድንቅ ነው ጌታ እልልታ ለጌታ አምጡ ኢየሱስ ይባረክ ብዙ ታምራት ነው እግዚአብሔር አምላክ የሚያደርገው ዘርጉና እጆቻችሁን በጌታ በኢየሱስ ስም በሉ ታምራቱ በሉ ታምራቱ በቤትሽ አሜን ይቀጥላል አሜን እስቲ ይቀጥላል በሉ ይቀጥላል ድገሙና ይቀጥላል በሉ ይቀጥላል አሜን ይቀጥላል አሜን ኢየሱስ ክርስቶስ ጌታ ነው እግዚአብሔር ልጅ ኢየሱስ የተባረከ ይሁን እግዚአብሔር ይባርክሽ ተባረክ ያጨበጨባችሁ ሸኙዋል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።